የኢትዮ ሜዳ ምርጥ ገጾች ዝግጅታችን ተጀምሯል። በዚህ ዝግጅት ሻለቃ ንጋቱ ቦጋለ ትውልድ ያናወጠ ጦርነት ትዝታና ትውስታ ክፍል 2 መጽሐፍ ላይ የመረጥንላችሁን ታሪክ እናቀርባለን። እንድትከታተሉን በአክብሮት እንጋብዛለን። ወዛጋቢው የጦር ጀነራልና አሳዛኙ መጨረሻቸው። መርሃልባ ውጊያ ከናቅፋ ወደ ደደቢት። ደልዳላ ሰውነት ያላቸው አጭር ኩሩና ከፊታቸው ፈገግታ የማይለይ ሲቆጡ ግን አንበሳ የሚመስሉ ጀነራል መኮንን የተዋወቅኩት አስመራ ቃኘው ሻለቃ ተብሎ በሚታወቀው የሁለተኛ አብዮታዊ ሰራዊት የጦር መምሪያ ውስጥ ነበረ። ወታደራዊ አለባበሳቸው ከሚማርክና ንግግራቸው አጭርና ግልጽ ከሆኑት ጀነራል ጋር አብሯቸው የነበረው መኮንን የሻለቃ ማዕረግ የነበረው ነው። መሰረቱ ከፖሊስ ሰራዊት መሆኑን ሲነግሩኝ በውስጤ ሳስበው የነበረውን አረጋገጠልኝ። ዩኒፎርሙን በግድ ልበስ ተብሎ የታዘዘ ይመስል ከጫማው አስተሳሰር እስከ መለዩ አደራረጉ ብዙም የተጨነቀ አይመስልም። የአዲሱ እዝ ፖለቲካ ኃላፊ መሆኑን ጀነራሉ አስተዋወቁኝ። የሚቀጥለው የቅርብ አለቃዬ መሆኑ ነበረ። ብርጋዴር ጀነራል ታሪኩ አይኔና ሻለቃ ደነቀው አበበ ወደ አስመራ የመጡበት ምክንያት የትግራይ እዝን ለማቋቋም የሰው ኃይልም ሆነ ቁሳቁስ ለማግኘት ነበረ። ከኤርትራ ወደ ትግራይ እዝ ከተዛወሩት መኮንኖች አንዱ በመሆኔ ወታደራዊ ሰላምታ ከተለዋወጥን በኋላ ወደ መቀሌ አብሬያቸው እንደምጓዝ ተነገረኝ። ለዓመታት ያገለገልኩበት የጦር ክፍልና የውጊያ ልምድ ያገኘሁበትን ትልቅ ግንባር ለመልቀቅ ተገደድኩኝ። ውስብስብ የውጊያ ሁኔታ ወዳለበት ፊትና ኋላ የሌለው የሽምቅ ውጊያ የሚካሄድበት ሻዕቢያ በውክልና የከፈተው አዲስ ግንባር መሆኑን አውቄያለሁ። ለዚህ ነው ከናቅፋ ወደ ደደቢት ያልኩት። ናቅፋ የመሸገውን ሻዕቢያን ስንፋለም ቆይተን ደደቢት ላይ እርሱ የፈጠረውን ወያኔ ለመዋጋት ወደ ትግራይ ተዛወርኩኝ። የአንድ ሳንቲም ሁለት ገጽ ናቸው፣ ነገር ግን ልምዳቸውና የውጊያ ታክቲካቸው ይለያያል። በትግራይ የተከፈተው አዲስ ግንባር ቀጠና ለይቶ መሬት ይዞ ምሽግ ቆፍሮ የሚዋጋ ጠላት የተሰለፈበት ግንባር አልነበረም። ከአንዱ ጫፍ ወደ ሌላው ጫፍ እየተንደረደሩ ኋላና ፊት የሌለው እጅግ አስቀያሚ ውጊያ የሚካሄድበት ነበረ። በዚሁ ምክንያት ድንገተኛ ከሆነ የጠላት ጥቃት መንገዶችን፣ ድልድዮችን፣ የመንግሥት ተቋማትን፣ ከተሞችን በመጠበቅ ሰራዊቱ የተወጣጠረና በአሰፋፈሩም የተበተነ ነበረ። ይህ አሰፋፈሩ ደግሞ ለጠላት ጥቃት ዳርጎታል። ጠላት ተበታትኖ በተቀመጠው አነስተኛ የወገን ጦር ላይ ከፍተኛ ኃይል በማሰማራት አደጋ ማድረስ ችሏል። ይህንን ሁኔታ ለመለወጥ ነበረ ጀነራል ታሪኩ አይኔ የትግራይ እዝን እንዲያቋቁሙ የታዘዙት። በትግራይ ውስጥ የነበረው ሸማቂ ቡድን በመንግሥት ዓይን አሳሳቢ ነው ተብሎ አልተገመተም። በአገሪቱ ለነበሩት ችግሮች ሁሉ ምንጭ ሻዕቢያ ነው ብሎ በማመኑ ሙሉ ትኩረቱን ወደዚያው አድርጓል። ዓላማውም ችግሩን ከምንጩ አደርቃለሁ በሚል መርህ ሲሆን፣ በዚሁ ምክንያት ቀይ ኮከብ ሁለገብ አብዮታዊ ዘመቻ የተባለው ወታደራዊ ዘመቻ ታውጆ አልተሳካም። ለዓመታት በሳህል አውራጃ ላይ ያካሄደው ውጊያ ለድል የሚያበቃው መሆኑን ያወቀው ሻዕቢያ አዲስ ስልት ቀየሰ።
ጦርነቱን ወደ መሃል ሀገር ማስፋፋትና የመንግስትን ኃይል በያቅጣጫው መወጠር አዲሱ የትግል ዘዴው አደረገ። በትግራይ ውስጥ የተፈጠረው ችግር ትክክለኛ ገጽታ መረዳት ይቻል የነበረው ኤርትራ ውስጥ ከነበረው ሁኔታ ተነስቶ ነበረ። በሳህል ግንባር ሻቢያን ወጥሮ የያዘውን ጀግና ሰራዊት የሚፈትን ሁኔታ ትግራይ ውስጥ ተፈጥሮ እንደነበረ እንደሚከተለው መግለጽ ይቻላል። አንድ፣ በትግራይ ውስጥ ውጊያ መባባስ ማለት ወደ ኤርትራ በየብስ የሚሄደውን የሰራዊቱን የስንቅ መስመር አደጋ ላይ ጣለው ማለት ነው። ሁለት፣ ውጊያው ትግራይ ውስጥ እየተባባሰ ሲሄድ የመንግስት ሰራዊት ከኤርትራ ግንባር እየተቀነሰ ወደ መሃል ሀገር መላክ ሲጀምር የኤርትራ ግንባር እየሳሳ ሄደ። ሶስት፣ በኤርትራ ውስጥ ይካሄድ የነበረውን ውጊያ ከሰራዊቱ ጎን ቆመው ያግዙ የነበሩ የትግራይ ልጆች፣ በተለይ ወጣት የህዝባዊ ሰራዊት አባላት ከግንባር እያፈገፈጉ መሄድ ጀመሩ። አራት፣ የኤርትራ ሸማቂዎች ማጥቃት ሲሰነዝሩ የትግራይ ሸማቂዎች ለእርዳታ ከጎናቸው ተሰልፈዋል። ኤርትራ ላይ በተካሄደው የቀይ ኮከብ ዘመቻ ወቅት ወያኔ ሁለት ብርጌድ ጦር በአልጌና ግንባር ማሰለፉን የዚህ መጽሐፍ ደራሲ በቦታው ስለነበረ ምርኮኞችን በማነጋገር ካገኘው መረጃ የአይን ምስክር ነው። ሻቢያ የከፈተው የመሃል ሀገር ግንባር በትግራይ ብቻ ሳይወሰን በምዕራብ ኢትዮጵያ ከኦነግ ጋር፣ በምስራቅ ኢትዮጵያ ደግሞ ከኦጋዴን ነጻ አውጪ ግንባር ጋርና ከሌሎችም ተቃዋሚ ቡድኖች ጋር በማበር መሳሪያ በማስታጠቅና በማሰልጠን አዲስ ግንባር ከፍቷል። በኤርትራ የተሰለፈውን ጀግና ሰራዊት ኃይል እንዲበታተን አድርጎ በማዳከም ኤርትራን በቀላሉ ሊገነጥልበት የሚያስችለው ወታደራዊ ዕቅድ ነበረ። በሻቢያ ቀያሽነት የታቀደው ውጊያ በትግራይ ውስጥ እየተስፋፋ መጣ። ህወሓት ከመምታትና መሰወር የውጊያ ታክቲክ ወጥቶ በከተሞችና በተለያዩ ጥበቃዎች ላይ ተበታትኖ የተቀመጠውን የመንግሥት ጦር በከፍተኛ ኃይል በመደምሰስ መሬት መያዝና ኮንቬንሽናል ውጊያ ማካሄድ ጀመረ። ሕዝቡን ማደራጀትና በዓላማው ስር ማሰለፍ አልፎም መልምሎ ማስታጠቅ የሚያስችለው ሰፊ ዕድል ማግኘት ቻለ። በሌላ በኩል በትግራይ እስር የነበረው ሰራዊት አደረጃጀት በራሱ ችግር የነበረው መሆኑ የሰራዊቱን የውጊያ ሁኔታ ፈተና ላይ ጣለው። መሰረቱ ሚሊሻ የነበረው ሰራዊት ወደ መደበኛ ሰራዊትነት ከመቀየሩ በፊት በመብት ጥያቄዎች አለመሟላት ተተብትቦ ሞራሉ ተነክቷል። በአካባቢው የተደራጀው ህዝባዊ ሰራዊት እንዲህ በነጻ ሲያገለግል ቆይቶ ኋላ ወደ መደበኛ እስከሚቀየር ድረስ ተመሳሳይ ጥያቄዎች የነበሩት ሲሆን በጊዜው ባለመፈታቱ ለኩብለላና ለሌሎችም ጠላት ለተጠቀመባቸው ድርጊቶች ተጋልጧል። መደበኛው፣ ሚሊሻውና ህዝባዊ ሰራዊቱ ለግዳጅ የሚሰለፉት እኩል ሲሆን የመብት አከባበራቸው ግን እጅግ የተለያየ ነው። መደበኛው ደሞዝ አለው፣ ሚሊሻው የኪስ 20 ብርና ቀለብ በሶ ይሰፈርለታል። ህዝባዊ ሰራዊቱ ግን ከሚሰጠው ጥቂት የእርዳታ ስንዴ በስተቀር አንዳች ነገር አልነበረውም። ሁሉም ግን ደማቸውን የሚያፈሱት ለአንድ ዓላማ በአንድ ግንባር ነበረ። በአንዳንድ ሁኔታዎች ውስጥ እንዲያውም ህዝባዊ ሰራዊቱ የሚወጣው ግዳጅ ከባድና ውስብስብ ነበረ። ምክንያቱም የአካባቢውን መሬት፣ ቋንቋ፣ ባህል ጠንቅቆ ስለሚያውቅ ጠላትን በቀላል ዘዴ መጋፈጥ ችሎታ ነበረው። በተለይም ዘንዶ ተብሎ የሚታወቀው ህዝባዊ ሰራዊት ሙሉ ለሙሉ የትግራይ ልጆች ሲሆኑ በአገር ወዳድነታቸውና በግዳጅ አፈጻጸም ችሎታቸው የታወቁ ነበሩ። ዘንዶ ተብሎ የሚታወቀውና ለውያኔ መቅሰፍት የነበረው ህዝባዊ ሰራዊት በግዳጅ ስምሪት ወቅት በሰራዊት ውስጥ የነበረው ዝንጉርጉር አስተዳደር የመብት መበላለት ቅሬታ እንዲፈጠር በማድረጉ ውጊያውን ይበልጥ ውስብስብ አደረገው።
ጠላት በሰራዊት ውስጥ የነበረውን ያስተዳደር ዝንጉርጉርነት ስለሚያውቅ ለፕሮፖጋንዳ ፍጆታ በመጠቀም የሰራዊቱን የውጊያ ሞራል ፈትኖታል። በዚህ ምክንያት የህዝባዊ ሰራዊት አባላት ቀስ በቀስ እየከዱ በመሄድ ለጠላት መረጃ ማቀበል ጀመሩ። የሰራዊቱም የውጊያ ፍላጎት የተዳከመ መሄድ ተከሰተ። ትግራይ ውስጥ የሰፈረው የጦር ክፍል መሰረቱ ነበልባል ተብሎ በመደበኛ የሚታወቀው 16ኛ ክፍለ ጦር ብቻ ነበረ። ሁኔታዎች እየከፉ ሲሄዱ ከኤርትራ ግንባር 17ኛ ክፍለ ጦር ተስቦ ወደ ትግራይ ሽሬ እንደስላሴ እንዲሰፍር ተደረገ። የሻቢያ ዋና ቅድ በመሃል አገር ውጊያዎች ከፍቶ ጦር እንዲሳብ በማድረግ ከላይው ላይ ጫና ማንሳት ነበረ። በዚሁ መሰረት 17ኛ ክፍለ ጦር ከአፋ ቤት ግንባር ሲነሳ የናቅፋ ግንባር እየሳሳ መሄድ ጀመረ። የትግራይ ሁኔታ እየከፋ ሲሄድ ተጨማሪ የጦር ክፍሎች ወደ ትግራይ መሰማራት ጀመሩ። ጀነራል ታሪኩ አይኔም ክልሉን ከሌሎች ጀነራሎች በላይ የሚያውቁ በመሆናቸው በአዛዥነት ተመደቡ። ከኤርትራ አፋ ቤት ግንባር ተነስቼ እኔም በእዙ ፖለቲካ መምሪያ የሪዮት ዓለም ኃላፊነት በኋላም በፖለቲካ ኃላፊነት ተመደብኩኝ። በኢትዮጵያ ጦር ኃይል ታሪክ ውስጥ እጅግ አወዛጋቢ የነበረ ታሪክና ስብዕና ከነበራቸው ጀነራል ታሪኩ አይኔ ጋር ለተከታታይ 4 ዓመታት ለመስራት በመቻሌ ወታደራዊ ችሎታቸውንም ሆነ በመጨረሻ ላይ በመንግሥት ለመገደላቸው ምክንያት የሆነውን ታሪካቸውን አውቃለሁ። በትግራይ ውስጥ የተካሄደውን የእርስ በርስ ጦርነት ድክመትና ጥንካሬ ከመግለጼ በፊት የኝህን ጀነራል መኮንን አወዛጋቢ ታሪክና የተነገሩ የተዛቡ ትርክቶችን ለታሪክ አርሞ ማለፍ ተገቢ ይሆናል። አወዛጋቢው የጦር ጀነራል ብርጋዴር ጀነራል ታሪኩ አይኔ ትውልድ ያናወጠ ጦርነት በሚለው መጽሐፌ ስለ ጀነራል ታሪኩ አይኔ ዝርዝር መረጃዎችን ገልጫለሁ። በዚህ ትውስታዬ ውስጥ ስለ ጀነራል መኮንኑ ሥራ፣ ዝናና ውድቀት በተደጋጋሚ መግለጽ ለምን አስፈለገ? ከሌሎች የቀድሞ ሰራዊት ጀነራል መኮንኖች ምን የተለየ ነገር ነበራቸው? ዋና ምክንያቶች፣ አንደኛ፣ ጀነራል ታሪኩ አይኔ በባህሪያቸው ያለቆቻቸውን ትዕዛዝ ባለመቀበል የሚታወቁ፣ ያመኑትንና ያሰቡትን ፊት ለፊት መናገር የሚችሉ መኮንን ስለነበሩ በብዙዎቹ በአለቆቻቸው ዘንድ በአመፀኝነት የሚታወቁ አወዛጋቢ ሰው ተደርገው ስለሚወሰዱ፣ ሁለተኛ፣ በሰራዊቱ ታሪክ ውስጥ ለመጀመሪያ ጊዜ በመንግሥት ትዕዛዝ የተገደሉ ጀነራል መኮንን በመሆናቸውና ምክንያቱ በራሱ ለታሪክ ጠርቶ መቀመጥ ስላለበት ስለ ጀነራል መኮንኑ ከተለያዩ ወገኖች በጽሑፍም ሆነ በተለያዩ ሚዲያዎች የሚነገረውን የተዛባ ታሪክ ማጥራት ተገቢም በመሆኑ፣ ሦስተኛ፣ በሰራዊት ብዛትም ሆነ በታጠቀው መሳሪያ አይነት እንዲሁም በተዋጊነቱና ጀግንነቱ የታወቀውና ለረጅም ዓመታት በቆራጥነት የተዋጋውና በኤርትራ ውስጥ የነበረው የሁለተኛው አብዮታዊ ሰራዊት አካል የነበረው ናደው እዝ በአፋቤት ግንባር መደምሰስ ከጀነራል ታሪኩ አይኔ ሞት ጋር ተያይዞ የሚነገር በመሆኑ ጀነራሉ በሕይወት ቢኖሩ ኖሮ ግንባሩ አይፈርስም ነበረ የሚል ክርክር በመነሳቱና ይሄንንም ለታሪክ አጥርቶ ማሳየት አስፈልጊ በመሆኑ ነው። ጀነራል ታሪኩ ለአለቆቻቸው የማይመቹ በመሆናቸው በግልጽ እንደሚነገረው ሁሉ አብሬያቸው በሰራሁባቸው ዘመናት አስተውያለሁ። በቀድሞ የጦር ኃይሎች ጠቅላይ ታማዦር ሹም ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያምና በጀነራል ታሪኩ መካከል የተፈጠረው ሁኔታ አንዱ ማሳያ ነው። ትግራይ ውስጥ የነበረው የሶስተኛ ክፍለ ጦር
በወቅቱ በናቅፋ ግንባር በተፈጠረው ሁኔታ ምክንያት ወደ ኤርትራ እንዲመለስ ይታዘዛል። ጀነራል ታሪኮም ምክንያታቸውን በመደርደር ትዕዛዙን መፈጸም እንደማይችሉ ይመልሳሉ። በመላሹ የተበሳጩት ጠቅላይ ታማዦር ሹም ተፈጽማለ ባትፈጽም የሚከተልህን ታውቃለህ፣ አሁን ለሰጠኸው መልስ 150 ብር ቀጥቻለሁ፣ ተጨማሪ መልስ የምትሰጥ ከሆነ ቅጣቱ ይቀጥላል በማለት በኃይለ ቃል በድጋሚ ያዛሉ። ጌታዬ፣ በገለጽኩት ምክንያት መፈጸም አልችልም። እዚህ ያለው ሁኔታ አስጊ ስለሆነ ኃላፊነቱን መውሰድ አልችልም። ከመሰሎት መቅጣቱን መጨመር ይችላሉ በማለት ጀነራል ታሪኩ ሰላምታ ሰጥተው ይሰናበታሉ። በውሳኔያቸው መሰረት ጠቅላይ ታማዦር ሹሙ ቅጣቱን ከመጨረሻ ማስጠንቀቂያ ጋር በደብዳቤ ያሳውቋቸዋል። አገሪቱን የጦር ኃይሎች የታማዦር ሹም የሚያክል ወታደራዊ ሥልጣን መጋፋትና ትዕዛዝ አለመቀበል ትልቅ ድፍረት ከመሆኑም በላይ ብዙ ዋጋ የሚያስከፍል ነበረ። በዚሁ ምክንያት ጀነራል ታሪኩ አይኔ ቀላል የማይባል ዋጋ ከፍለዋል። በመጨረሻም ይሄው ሁኔታ ለመገደላቸው ተጨማሪ ማባባሻ ምክንያት ሆኖ ተገልጿል። የድፍረት እርምጃ ተደርጎ የተወሰደው ሌላ አጋጣሚ ለሸንጎ ምርጫ ተጠርተው ፈቃደኛ ለመሆናቸው ነበረ። በወቅቱ ሊካሄድ በተዘጋጀው የብሔራዊ ሸንጎ ምርጫ ጀነራል ታሪኩ አይኔ አዲግራት አውራጃን ከሚወክሉ አባላት አንዱ እንዲሆኑ በመወሰኑ ከምርጫው በፊት ሕዝቡን እንዲያነጋግሩ ቀጠሮ መያዙን እንዲነገራቸው በግል እኔ ይታዘዛለሁ። ጀነራል መኮንኑ በወቅቱ አዲስ አበባ ስለነበሩ ስልክ ደውዬ ትዕዛዙን ነገርኳቸው። ጀነራል ታሪኩ ይበልጥ የሚያቀርቧቸው መኮንኖች በእንስት ጾታ መጥራት ልማድ ስለነበራቸው፣ ስሚ አንቺ ሻምበል፣ እንደዚህ ያለ የፖለቲካ ቧልት እኔ ማድረግ አልችልም። እኔ ጦር አዛዥ ሆኜ አዲግራት ኖርኩ እንጂ አስተዳዳሪ አልነበርኩ። የአዲግራት ሕዝብ የት ያውቀኛል? እኔስ የት አውቀዋለሁ? እኔ የኖርኩት ጦር ሰፈር ውስጥ ነው። ስለዚህ የማልቀበል መሆኑንና ሌላ ሰው እንዲፈልጉ ንገሪያቸው። ሁለተኛ በዚህ ጉዳይ እንዳትደውይ፣ ገባሽ? አሉኝ። እኔም ተቀብያለሁ ጌታዬ ብዬ ስልኩን ዘጋው። ጀነራል ታሪኩ በወቅቱ በነበረው ኢሰፓ ተብሎ ለሚታወቀው ገዥ ፓርቲ ከፍተኛ ጥላቻ አላቸው ተብሎ በተደጋጋሚ ሲወቀሱ ኖሯል። በተጨማሪ የሸንጎ ምርጫ ልቀበልም በማለታቸው ባለቆቻቸው ዘንድ ለኃጢአታቸው ማባባሻ ምክንያት ተፈጠረ። በተጨማሪ ከክፍለ ሀገራት ፓርቲ ጸሐፊዎች ጋር አለመስማማታቸው ወይንም ትዕዛዝ መስሎ የሚታያቸውን ማንኛውንም ጥያቄ አለመቀበላቸው ቂም አስቋጠረባቸው። እነዚህና ሌሎች ኤርትራ አፋቤት ግንባር በአዛዥነት በነበሩበት ወቅት ተጨማሪ ምክንያቶች ናቸው የተባሉ ጥፋቶች ተጨማምረው ለጀነራሉ መረሸን ከመንግሥት የተሰጡ ምክንያቶች ነበሩ። የጀነራል ታሪኩ ታሪክ በተደጋጋሚ በተለያዩ ወገኖች እንዲነሳ ምክንያት የሆነውም በደርግ መንግሥት በግፍ የተረሸኑ የመጀመሪያው ጀነራል መኮንን መሆናቸው ሌላው ጉዳይ ነው። ጀነራል ታሪኩ አይኔ ከተረሸኑ በኋላ ሰራዊት ውስጥ አመጽ እንዳይፈጠር ተብሎ የተላለፈውን ሰርኩላር አንብቤያለሁ። በተለያዩ ግንባሮች የነበሩና መግለጫውን ያነበቡ መኮንኖችና ወታደሮች እንደኔው ሊያስታውሱት ይችላሉ። ጀነራል ታሪኩ ለሰራዊቱ ሲጋራ በመሸጥና የወታደራዊ መደብር በማቋቋም ልዩ ጥቅም ያገኙ እንደነበር የሚገልጽ መግለጫ እንደነበር አስታውሳለሁ። ከዚያ ውጪ የመንግስትን ትዕዛዝ አለመፈጸም፣ ከጦር ሜዳ በሕክምና ሰበብ ራስን ማግለል፣ ለሥነ ሥርዓት የማይገዙ እብሪተኛና የቅርብ አለቆቻቸውን የሚንቁ ለፓርቲ መሪዎችና ለፖለቲካ አመራር ደንታቢ ሲሆኑ ናቸው በሚሉ የጥላቻና ስም የማጥፋት መግለጫዎች የተሞሉ ነበሩ።
የጀነራል ታሪኩ ህገወጥ ግድያ ከመነሻው የተሰረው በቅርብ አለቆቻቸውና በፓርቲ መሪዎች ለረጅም ጊዜያት በተጠነሰሰውና በተቀነባበረው ዱለታ ነው። ጀነራል ታሪኩ የተሰጣቸው ውንጀላ ሁሉ መሰረተ ቢስ ነበር። ጀነራል ታሪኩ አገራቸውን የሚወዱ ሙያቸውን የሚያከብሩና በሙያቸውም የበሰሉ ጀነራል መኮንን ነበሩ። በቅርብ አብሬ እንደሰራ አንድ መኮንን ለሞት ያበቃቸው ለፖለቲካ መሪዎችና ለቅርብ ወታደራዊ አዛዦቻቸው በማይመስላቸው ጉዳይ ሁሉ የማይታዘዙ መሆናቸው ነው ብያምናለሁ። ብዙዎቹ የሀገሪቱ የፖለቲካ መሪዎች ወታደሮች የነበሩና ባንድም ሆነ በሌላ ሁኔታ ጀነራል ታሪኩ ስር የነበሩ በመሆናቸውና በወታደራዊ ማዕረግ ቀደምት ስለሆኑ ተዛዞቻቸውን መቀበል ይተናነቃቸው ነበር። ብዙዎቹ ወታደራዊ መሪዎች ነፃና ሙያዊ ሆነ ወታደራዊ አመራር ከመስጠት ፈንታ በፖለቲካ መሪዎች ተጽዕኖ ስር የወደቁ አድርባዮች ሆነዋል ብለው ስለሚያምኑ በሁኔታው ይበሳጫሉ። ይህንን ስሜታቸውን በተደጋጋሚ ሲናገሩ ተደምጠዋል። እነዚህንና ሌሎች ሰበቦችን አጋኖ በማቅረብና ወንጀላቸውን አካብዶ የጦር ሜዳ ግዳጅን አለመወጣትና ንቅዘት የሚል ሰበብ በመስጠት ተበቅለዋቸዋል። በኢትዮጵያ ወታደራዊ ታሪክ ውስጥ ትልቅ ጠባሳ ነበር። የሀገራቸውን አንድነት ለማስጠበቅ ለአመታት በበረሃ የተንከራተቱ በውጊያ የቆሰሉ ተዋጊ ጀነራል መኮንን ነበሩ። እኚህ ታላቅ ጀነራል መኮንን ቢሮ ተቀምጠው በሰው ህይወት ላይ በሚወስኑ የፖለቲካ ሹሞች በግፍ በሞት ብያኔ የተወሰነባቸው ብቸኛው ጀነራል ሆነዋል። አራተኛ፣ በብዙ መጽሐፍትና ሚዲያዎች ሲጻፍና ሲነገር የተሰማው በሰሜን ጦር ግንባር ትልቅ ኃይል የነበረውና በአፋቤት ቲክሲ ግንባር የተሰለፈው የናደው እዝ ሰራዊት የተሸነፈው በጀነራል ታሪኩ መገደል ምክንያት ነው የሚል አገላለጽ ትክክል አለመሆኑን ለታሪክ ማጥራት አስፈልጊ በመሆኑ ነው። በአፋቤት ግንባር ለ10 አመታት ያህል ባዛዥነት የቆዩት ጀነራል ውበቱ ጸጋዬ ሁሉም ነገር ወደ ሰሜን ጦር ግንባር በሚለው መጽሐፋቸው ላይ ስለ ጀነራል ታሪኩ አይኔ ወታደራዊ ብቃት የሚከተለውን ብለዋል። በተለይ የሳቸውን አመራር ጥንካሬ ተመለከትኩት 1971 ዓመተ ምህረት ሰኔ ወር የግብረ ኃይሎች ዘመቻ ወቅት ጂጋ አስቸጋሪ የነበሩትን የተፈጥሮ መሰናክል እንደ መረብ ወንዝ፣ ጾረና፣ ግሩሰናይ፣ ባድም ያሉትን አስቸጋሪ መሬቶችንና መሰናክሎችን በጥበብ በማለፍ በየቦታው ምሽግ ይዞ የሚገታቸው ጠላትን በመደምሰስና በመቆጣጠር የደቀ ማሃሪ ከተማን ነጻ ባወጣበት ወቅት ነው። ተክለ ሰውነታቸውና አቋማቸው፣ አነጋገራቸው ለውትድርና ግዳጅ የተፈጠሩ መኮንን ናቸው። በአጠቃላይ ከአለቆቻቸው ጋር በስራ ለመግባባትና አለመስማማት በየጊዜው በሚሰነዘርባቸው ክስና በሚያሳዩት ኃይለኝነት ሁኔታው በካድሬዎችና በወታደራዊ ደህንነቶች ዘንድ በበጎ መልክ አልታየላቸውም። በተለይ በኤርትራ ክፍለ ሀገር ኢሰፓ ዋና ጸሐፊ በጓድ ሻለቃ ካሳ ያራጋው ዘንድ ብለዋል። እዛው መጽሐፍ ላይ እነዚህ የክብር ዘበኛ ጀነራሎች ሊያጠፉኝ ተነሳስተዋል፣ ምን ባደርግ ይሻለኛል? ችግሬን ለሌፍትናንት ጀነራል ተስፋዬ ገብረ ኪዳን በቃልና በጽሑፍ አመልክቼ እስካሁን የተሰጠኝ መልስ የለም በማለት እንዳማከሯቸው ተናግረዋል። ለአራት ዓመታት ያህል ከጀነራል መኮንኑ ጋር አብሬ እንደመስራቴ ከአለቆቻቸው በተለይም ከጦር ኃይሎች ጠቅላይ ታማዦር ሹም ጀነራል ኃይለ ጊዮርጊስና ከሰሜን እዝ አዛዥ ከነበሩት ጀነራል ረጋሳ ጅማ ወጥመድ ውስጥ ስለ መግባታቸው
በግልጽ መናገራቸውን ትውልድ ያናወጠ ጦርነት በሚለው መጽሐፌ በአስረጅነት አቅርቤያለሁ። ከዚያ ውጪ ከበታቾቻቸው ጋርም ሆነ ከካድሪዎች ጋር ተጋኖ የሚነገር ችግር አልነበረባቸውም። ውድ የኢትዮሜዳ ቤተሰቦች በምርጥ ገጾች የጀመርንላችሁ ታሪክ አላበቃም ክፍል 2ን በቀጣይ ፕሮግራማችን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን ሰብስክራይብ፣ ላይክ፣ ሼር እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።